ሰላም ጤና ይስጥልኝ የጆም ሌክቸር ተከታታዮች እንዴት ናችሁ? እንግዲህ ዛሬ ኢንሄሪታንስ እናያለን። እንግዲህ ኢንሄሪታንስ another የኦብጀክት ኦሪየንትድ ቤዚክ ኮንሴፕት ነው how the subclass will inherit properties behaviors from the superclass የሚሉ ኮንሴፕቶችን እና reusability featureን የምናሳይበት ቤስት የኦብጀክት ኦሪየንትድ ኮንሴፕት ነው። ስለዚህ ዛሬ እናያለን። እንደተለመደው ለቻናል አዲስ ከሆናችሁ ሰብስክራይብ ካልሆናችሁ ደግሞ ላይክ በማድረግ ላልደረሳችሁ ልጆች ታደርሱልኛላችሁ። ኦኬ እንግዲህ ኢንሄሪታንስ የተለያዩ ኮንሴፕቶች አሉ ወይ ደግሞ ኮንተንቶች አሉ። the first one ያው ኢንሄሪታንስ ኮንሴፕት ወይ ደግሞ ኢንሄሪታንስ ምንድነው ለምንድነው ኦብጀክት ኦሪየንትድ ላይ የምንጠቀመው የሚለው የምናይበት ነው። ሁለተኛው ሳብ ክላስ ኤንድ ሱፐር ክላስ እንግዲህ እነዚህ ሁለት ክላሶች ናቸው። ኢንሄሪት የሚያደርገው ሳብ ክላስ ነው። ኢንሄሪት ወይ ደግሞ ፕሮፐርቲውን የሚሰጠው ደግሞ ሱፐር ክላስ ወይም ፓረንት ክላስ የምንለው ነው። ከዛ ታይፕስ ኦፍ ኢንሄሪታንስ አሉ። እንግዲህ የተለያዩ ኢንሄሪታንስ አሉ። ሲንግል ኢንሄሪታንስ፣ መልቲ ሌቭል ኢንሄሪታንስ፣ ሃይራርኪካል ምናምን የምንላቸው ጀስት እንደርስ እናያቸዋለን። እነዚህም የኢንሄሪታንስ ታይፖች ናቸው። እነዚህን በደንብ እናያለን። ኦቨርራይድ ሜተድስ አለ። እንግዲህ ሜተድ ኦቨርራይድ ወይ ደግሞ ራን ታይም ፖሊሞርፊዝም የምናሳይበት ፕሮፐርቲ ነው። እነንም በደንብ እናያለን። ዩዚንግ ዚስ እና ሱፐር ክላስ ዚስ ክላስ ኮንስትራክተር ላይ አይተናል። እንግዲህ ሱፐር ክላስ ምን ይመስላል ኢንሄሪታንስ ላይ የሚለውን እናያለን። ዩዚንግ ፋይናል ክሎዝ ወይም ፋይናል ፕሮፐርቲስ ኢንሄሪታንስ ላይ ፋይናል ለምንድን ነው የምንጠቀመው የሚለው እናያለን። ኤንድ ኮንስትራክተርስ ኢን ሳብ ክላስ ላይ ኮንስትራክተር እንዴት ነው የምንጠቀመው በምን አይነት ፊቸር ነው የሚለውን በደንብ እናያለን ማለት ነው። እንግዲህ እነዚህ ጀስት ኢንሄሪታንስ ኮንሴፕትን እስክንጨርስ ድረስ ሞስት ፎከስ የምናደርግበት ፖይንቶች ናቸው ማለት ነው። ሶ አሁን እንግዲህ የኢንሄሪታንስ definition ምንድነው የሚለውን እናያለን። inheritance እንግዲህ the one object acquire all properties and behaviors from the parent object ማለት ነው። አንድ ኦብጀክት እንግዲህ ከፓረንት ኦብጀክቱ ሁሉንም ፕሮፐርቲዎች ላይክ እንደ behavior parent behavior directly inherit የሚያደርግ ከሆነ acquire የሚያደርግ ከሆነ ለራሱ ማድረግ የሚችል ከሆነ ያ just inheritance feature ነው የምንለው። inheritance feature እንግዲህ inheritance object oriented ላይ በጣም በስፋት የምንጠቀምበት ቤዚክ የኦብጀክት ኦሪየንትድ ኮንሴፕት ነው። So the class which inherit the property of other class is called subclass ወይም derived class ወይም chilled class ነው የምንለው። ያንድን ክላስ ፕሮፐርቲ ኢንሄሪት የሚያደርገው ክላስ ሳብ ክላስ ወይም ደግሞ derived class ወይም chilled class ነው የምንለው። and the class whose property are inherited የፕሮፐርቲ ኢንሄሪት የተደረገበት ክላስ ደግሞ ሱፐር ክላስ ወይም ቤዝ ክላስ ወይም ፓረንት ክላስ እንለዋለን። ሱፐር ክላስ ወይም ቤዝ ክላስ ወይም ፓረንት ክላስ እንትን ፕሮፐርቲውን የሰጠው ማለት ነው። ስለዚህ እንግዲህ ኢንሄሪታንስ ፕሮፐርቲ እንግዲህ ለምንድን ነው የሚጠቅመን? ኒው ክላስ ክሬት ለማድረግና ኤግዚስቲንግ ክላስ ወይም የነበረው ክላስ አዲስ ፊውቸር እንድንጨምር የሚያደርገን ኮንሴፕት ነው ኢንሄሪታንስ እንለው። to create new class that are build the existing class አንድን ኤግዚስቲንግ ክላስ ቢልድ ለማድረግ የምንጠቀምበት ኦብጀክት ኦሪየንትድ ኮንሴፕት ነው እንግዲህ ኢንሄሪታንስ የምንለው ማለት ነው። Inheritance it is important to use methods on fields from the other class ወይ ደግሞ reusability feature apply ለማድረግ የምንጠቀምበት ኮንሴፕት ነው ኢንሄሪታንስ የምንለው። ሶ ኢንሄሪት ያደረገው ክላስ ወይ ደግሞ ሳብ ክላስ የፓረንት ክላሱን ኢንሄሪትም ያደርጋል የራሱን ሜተድ እና ፊልድም አድ ያደርጋል ማለት ነው። የፓረንት ሜተድ እና ፊልድን ኢንሄሪት ካደረገ በኋላ የራሱን ፊውቸርም አድ ማድረግ ይችላል የራሱን ሜተድ እና ፊልድ ማለት ነው። ስለዚህ ይሄ እንግዲህ አንዱ የኢንሄሪታንስ ፕሮፐርቲ ነው። እንግዲህ ኢንሄሪታንስ ሪፕሬዘንት የሚያደርገው is a relationship ማለት ነው። is part of is member of ማለት ነው። እንግዲህ አንድ ለምሳሌ ሳብ ክላስ የማን ፓርት ነው? የሱፐር ክላስ ነው ማለት ነው። ለምሳሌ ኤምፕሎይ ካልኩኝ ኤምፕሎይ፣ ማናጀር፣ ሌክቸረር ምናምን ካልኩ አሁን እነዚህ ምን ናቸው? ኤምፕሎይ ናቸው። የማን ሳብ ክላስ ናቸው? የኤምፕሎይ ሳብ ክላስ ናቸው። የሱፐር ክላሳችን ኤምፕሎይ ነው። ሳብ ክላሳችን ደግሞ ማናጀር ሌክቸር እያልን ሄድ ነው ማለት። ስለዚህ ፓርት ኦፍ ሪሌሽንሺፕ የሚያሳየን ማለት ነው። ስለዚህ እንደዛ አይነት is a relationship የሚያሳየን parent child relationship እንለዋለን። is a relationship ማለት parent child relationship እንለዋለን ማለት ነው። ስለዚህ እዚህ ጋር extend keyword እንግዲህ ሳብ ክላስ
ሱፐር ክላሱ ፕሮፐርቲዎችን ኢንሄሪት ለማድረግ ቢሄቪየሮችን ኢንሄሪት ለማድረግ የሚያገለግልን ኪ ኤክስቴንድ ነው የምንለው ኤክስቴንድ ኪ ማለት ስለዚህ ኤክስቴንድ ኪ ጀስት ፓረንት ቺልድ ወይም ደግሞ ሱፐር ክላስ ሳብ ክላስ ሪሌሽንሺፕን ለማሳየት የምንጠቀምበት ኪ ነው ኤክስቴንድ የምንለው ማለት ነው ኤክስቴንድ የምንለው ሶ እዚህ ጋር እንግዲህ ኤግዛምፕል ነው እዚህ ጋር ኤምፕሎይ የሚባል ሱፐር ክላስ አለኝ እሱ ኤምፕሎይ ሳላሪ ሚል ፊልድ አለው ማለት ነው ሳላሪ ሚል ፊልድ አለው ስለዚህ ጋር ፕሮግራመር ማለት ታይፕስ ኦፍ ኤምፕሎይ ማለት ነው አንድ ኤምፕሎይ ነው እንግዲህ ቦነስ ሚል የራሱ የሆነ ፊልድ አለው ስለዚህ ፕሮግራመር ሳላሪንም ኢንሄሪት ያደርጋል ቦነስ የሚል ደግሞ የራሱ ፊልድ አለው ማለት ነው ፊልድ አለው ስለዚህ ፕሮግራመር ሱፐር ክላስ አይ ሚን ሳብ ክላስ ነው ኤምፕሎይ ሱፐር ክላስ ነው ማለት ነው ስለዚህ የዚህን ኤምፕሎይ all properties and fields ማን ኢንሄሪት ያደርጋል ፕሮግራመር ማለት ነው then የኤምፕሎይን ኢንሄሪት ካደረገ በኋላ ሜቶዱን ኢንሄሪት ካደረገ በኋላ የራሱን ደግሞ እዚህ ጋር አድ ማድረግ ይችላል ቦነስ የሚለውን የራሱን አድ ማድረግ ይችላል እንግዲህ ምንድነው የኢንሄሪታንስ ፊውቸር የሚያሳየን ዲያግራም ነው so why we use inheritance እንግዲህ inheritance ለምንድነው የምንጠቀመው the first one to apply reusability ማለት ነው reusability apply ለማድረግ አንዴ ሱፐር ክላሳችን ክሬት ያደረግነውን ሜተድ ክሬት ያደረግነውን ፕሮፐርቲ የት ጋር ድጋሚ መጠቀም እንችላለን ቺልድ ክላስ ላይ መጠቀም እንችላለን ማለት ነው ፓረንት ክላስ ላይ ያለውን ፕሮፐርቲ ቺልድ ክላስ ላይ መጠቀም እንድንችል ያ ማለት reusability ማለት ነው ላይክ ሜተድን ወይ ፊልድን ዲፋይን ያደረገው ሜተድ ሳብ ክላስ እንጠቀመዋለን በድጋሚ ደግሞ አይ ሚን ሱፐር ክላስ እንጠቀመዋለን በድጋሚ ደግሞ ሳብ ክላስ እንጠቀመዋለን ያ reusability ፕሮፐርቲ የምንለው ነው ማለት ነው ኦቨርራይድ ፊውቸርን ለመጠቀም እንጠቀመዋል ኦቨርራይድ ማለት እንግዲህ ራን ታይም ፖሊሞርፊዝም ነው ፖሊሞርፊዝም ፊውቸርን ለመጠቀም ማን መጠቀም አለብን ኦቨርራይድን እንጠቀማለን ማለት ነው ስለዚህ እንደዚህ አይነት ፕሮፐርቲ ለመጠቀም ጀስት ምንድነው ኢንሄሪታንስን አፕላይ እናደርጋለን ማለት ነው ኢንሄሪታንስን አፕላይ እናደርጋለን so እንግዲህ the next point terms ማለት ነው እንግዲህ ኢንሄሪታንስ ላይ የተለያዩ ተርሞችን ተጠቅመናል እንደ ክላስ ነው እንግዲህ ክላስ ያው ኢንሄሪታንስ ፊውቸር ለመጠቀም ክላስን ዲፋይን ማድረግ አለብን ከዛ ሳብ ክላስ ወይም ቺልድ ክላስ እንጠቀማለን ሳብ ክላስ ወይም ቺልድ ክላስ ምንለው የሱፐር ክላስ ፕሮፐርቲያችንን ኢንሄሪት የሚያደርግ ክላስ ነው and super class ወይም parent class እንጠቀማለን super class ወይም parent class እንግዲህ ለሳብ ክላስ የሚሰጠው ክላስ ነው እንግዲህ ለሳብ ክላስ የተለያዩ ሜቶዶችን ፊልዶችን ፕሮፐርቲዎችን ይሰጣል ወይም ኢንሄሪት እንዲደረግ ይፈቅዳል ማለት ነው ያ ሱፐር ክላስ ወይም parent class የምንለው ነው ከዛ reusability ነው እንግዲህ ሳብ ክላስ ላይ ያሉ ሜቶዶችን ወይ ፊልዶችን ፕሮፐርቲዎችን ድጋሜ ሳብ ክላስ ላይ የምንጠቀማቸው ከሆነ ያ reusability ነው የምንለው ምክንያቱም ሳብ ክላስን ተጠቅመናል ሱፐር ክላስ ላይም ተጠቅመናል ማለት ነው ያ reusability ፊቸርን የምንጠቀምበት ነው እንግዲህ እነዚህ ኢምፖርታንት ተርሞች ናቸው ኢንሄሪታንስን በምንጠቀምበት ጊዜ የምንጠቀማቸው ተርሞች ማለት ነው ሌላ ኤክስቴንድ ኪ እንጠቀማለን ኤክስቴንድ ኪ እንግዲህ ኪ ነው አንድ ሳብ ክላስ ከሱፐር ክላሱ ሜቶዶችን አክሰስ ለማድረግ ወይ ለመጠቀም የሚያገለግለን ኪ ስለሆነ ማለት ነው ኪ ስለሆነ so the next point what are the syntax of inheritance ማለት ነው inheritance syntax ምን ይመስላል ነው እዚህ ጋር የምታዩት simple inheritance example ነች the first one class sub class አለ sub class name ማለት ነው ሱፐር ክላስ እዚህ ጋር sub class ያው ሱፐር ክላስ ነው ስቴት ነው እዚህ ጋር class super class name አለ ይህ ሱፐር ክላስ የራሱ የሆነ ሜተድ እና ፊልድ አለው ይህ ሱፐር ክላስ የራሱ የሆነ ሜተድ እና ፊልድ አለው then እነዚህ ሜተድ እና ፊልድ ዲፋይን ካደረገ በኋላ እዚህ ጋር ሳብ ክላስ አለኝ ይህ ሳብ ክላስ ኤክስቴንድ የሚያደርገው ሱፐር ክላሴን ነው ሱፐር ክላሴን ኤክስቴንድ ያደርጋል ስለዚህ እዚህ ጋር ኤክስቴንድስ የሚባል ኪወርድ ተጠቀማለሁ ክላስ ሳብ ክላስ ኔም ኤክስቴንድ ሱፐር ክላስ ኔም ስለዚህ ሱፐር ክላስ ኔም እዚህ ጋር ሱፐር ክላስ ዲፋይን ያደረገው ሜተዶችና ፊልዶች ማን ይጠቀማል ሳብ ክላስ ይጠቀማል ማለት ነው ከዛ የራሱን ደግሞ እዚህ ጋር ምን ይጠቀማል ሜተድና ፊልድን ይጠቀማል ማለት የራሱ የሆነ ሜተድና ፊልድን ይጠቀማል ስለዚህ ይህ ሳብ ክላስ የሱፐር ክላስን ፊልድ ይጠቀማል የራሱን ክላስ ይጠቀማል ማለት ነው ሳብ ክላስ ሱፐር ክላስ ግን የሳብ ክላስን ኢንሄሪት አያደርግም ወይም ደግሞ አይወስድም የራሱን ነው የሚሰጠው የራሱን ይሰጣል ከዛ ደግሞ ሳብ ክላስ የራሱን ፊልዶች ይጠቀማል ማለት ነው ስለዚህ እንግዲህ ምንድነው just super class ሳብ ክላስ ሪሌሽንሺፕን የምናሳይበትና reusability ፊቸርን የምናሳይበት ኪ ሲንታክስ ነው ጀነራል የሆነ ሲንታክስ ነው ስለዚህ ኤክስቴንድ ኪወርድን ያው just
ምንድነው ኢንሄሪታንስ ፊውቸር እንዳለ እዚህኛው ፕሮግራም ላይ ኢንሄሪታንስ ፊውቸር እንዳለ የምናሳይበት ፕሮፐርቲያችን ነው ማለት ነው የምናሳይበት ፕሮፐርቲያችን ነው እንግዲህ the most important functionality ነው ከኢንሄሪታንስ ላይ የምናየው ማለት ነው አሁን ኤግዛምፕል እየሰራን እናያለን ኤግዛምፕል ላይ ኤግዛምፕሎችን እየሰራን እናያለን ፕሮጀክት ክሬት ከማድረግ እንጀምራለን እዚህ ጋር just like ለምሳሌ ፕሮጀክት ኔም just inheritance ልበለው ይህ ፕሮጀክት ኔም ነው ኦኬ ስለዚህ ከፈተልኝ ማለት ነው እንግዲህ ከዚህ ጀምረን የተወሰነች አንድ ሲምፕል ኤግዛምፕል መስራት እንጀምራለን ማለት ነው እንግዲህ ፐብሊክ ክላሴ ነው እዚህ ጋር እንግዲህ ኢንሄሪት ሚል ፐብሊክ ክላስ ሜን ሜተድን ያዘልኝ ክላስ አለ እዚህ ታች ልውረድና የራሴን ኢንሄሪታንስ ፊቸር ዲፋይን አድርጋለሁ ማለት ነው ክላስ ለምሳሌ ሱፐር ክላስ ሚላለኝ ሱፐር ክላስ ከዛ እዚህ ጋር ልግባና int b ሚል ፊልድ ይኖረኝ እዚህ ጋር ደግሞ ክላስ sub ሚል ክላስ አለኝ sub ሚል ክላስ አለኝ ከዛ እዚህ ጋር sub extend ያደርጋል ሱፐር ክላስ ማለት ነው እዚህ ጋር ሱፕ ክላስ ሚል አለ እሱን ኤክስቴንድ ያደርግልኛል ማለት ነው ኤክስቴንድ ያደርግልኛል ከዛ እዚህ ጋርም ልግባና just ለምሳሌ int c ልበል ስለዚህ ጋር ሱፐር ክላስ አለኝ እዚህ ጋር ሱፐር ክላስ ፊልዱ ለኤግዛምፕል ነው b የሚባል ፊልድ አለው ስለዚህ ኤክስቴንድ የሚያደርገው ደግሞ ሳብ ክላስ አለኝ እዚህ ጋር ሳብ ክላስ ለዚህ ሳብ ክላስ ማን ኤክስቴንድ ያደርጋል ሱፐር ክላስ that means እዚህ ጋር ያሉ ፊልዶችንም ሜተዶችንም just ኢንሄሪት ያደርጋል ማለት ነው ለጊዜው አሁን እዚህ ጋር ኤግዛምፕል ያደርጉት ፊልድ አለኝ ስለዚህ ቢን ኤክስቴንድ ያደርጋል ማለት ነው ሳብ ክላስ እና የራሱም ምን አለው ፊልድ አለው c የሚባል ምን አለው ፊልድ አለው ማለት ነው ከዛ እዚህ ጋር ሊድና ኦብጀክት ክሬት ላግ በሳብ ክላሴን በመጠቀም ኦብጀክት እዚህ ጋር ክሬት አድርጋለሁ ማለት ነው ፔስት ላድርግና ለምሳሌ ኦብጀክት h ቢሆን new then እዚህ ጋር ልግባና h የሚባል ኦብጀክት ክሬት አደረጉ ማለት ነው ኦብጀክት ክሬት አደረጉ ከዛ h.b is equals to 8 that means and h.c is equals to 9 አልኩኝ ማለት ነው that means b ማለት የማን ፊልድ ነው የሱፐር ፊልድ ነው የሱፐር ክላስ ማለት ነው ስለዚህ ሳብ ክላስ ግን ኢንሄሪት ስላደረገው ኦሬዲ just ኮል አድርጌ ቫልዩ አሳይን ማድረግ ይችላልው ለቢም ለራሱ ክላስ ለሲ ማለት ነው አምጥቼ እዚህ ጋር ቫልዩ አሳይን አደረጉ ማለት ነው አሳይን ካደረጉ በኋላ እዚህ ጋር just output define ማድረግ ይችላልው system dot out dot print line then እዚህ ጋር እንትን አረግና እዚህ ጋር ራሷን ልጥራት h.b ማለት ይችላልኝ ከዛ እቺ ኮፒ ላድርግና ከዛሽ ጋር ሊድና ፔስት ላድርጋት ማለት ነው እዚህ ጋር c ላታለው ማለት ነው c አሁን እንግዲህ እዚህ ጋር h.b የቢፍ የሱፐር ፊልድ ነው ግን ኦሬዲ ኢንሄሪት አድርጎታል c ደግሞ የራሱ ፊልድ ነው ማለት ነው ይሄን ሴቭ ካደረጉ በኋላ እዚህ ጋር ቢውልት ልበለው ቢውልት አድርጎ እስኪጨርስልን እንጠብቀዋለን then ቢውልት አድርጎ ጨረሰ then እዚህ ጋር አውትፑት ኤክስኪዩት አድርገዋለሁ ማለት ነው ኤክስኪዩት አድርገው ያው መልሱ 8 እና 9 ብሎ ሰጠኝ ማለት ነው 8 እና 9 ብሎ ሰጠኝ ስለዚህ የሱፐር ክላሱንም ኦሬዲ ኢንሄሪት ስላደረገው አውትፑት በቀላሉ ዲስፕሌይ ማድረግ እንችላለን ማለት ነው ዲስፕሌይ ማድረግ እንችላለን